تسفاين كانت بسبب بروت قالت لبينا برون اي وركم يا رجا فوزيا እኛው ኮ ተተንሻል ኮ አንቺ በቃስ እንደማትሆኚ ስላወቅንሽ ተተንሻል ካንቺ ወተና ሌላ ዓለም ላይ ነን ያለን አንቺ እዛው ላይ ነሽ አይደል ያለሽ ስለዚህ አንቺ እዛው በቡድንሽ እዛው ከነሱ ጋር እንደፈለሽውኝ ከነሱ ጋር ተመሳሳይ አንገትሽም ላይ መስቀል ማድረግ ትቻለሽ ብለን ተተንሻል አንቺ መምከር አቁመናል አይደል በግልጽ ነግረንሻል ስለዚህ እኔ ላይ ቪዲዮ መስራት ካልፈለግሽ ዛሬ እኔ ላይ ቪዲዮ እንዳትሰሪ ቃል ከገባሽ ለምን ነው ቪዲዮ ሰራሽ ለማን ነበር ቃል የገባሽለት ቃልሽስ ለምን አፈረሽ من ترالسني بقى انت اندفلكشوني انغتشيم لاي مسكله سري بل ان شاء الله اندفلكش لمن اندنسو وتش صغورشنا تلاجي ادلم تقور ملبس صغورشن تلاجي هذا اي ملكتن ما انتي مالك سلازي بقى بتشارشو اكم بياس ودنيا لا لمطات موكري ازاو بجروبش بجماعوتش يا ود مناقاوچو جماعوتش مالك من ترالس السلام عليكم ورحمه الله وبركاته ود تكبراتو يوتيوب شانل بيتسابوچ እንዴት ናችሁ ሰላም ናችሁ አይ ስራ እንዴት ነው አፊያ ሁሉ ሰላም አልহামዱሊላህ እኔ ጋ ሱብሃንአላህ እኔ ሁሌ ትገርመኛለች ወላይ ፎዚያ ለምን እንደሆነ አላቅም አንድ ቀን ቪዲዮ ሰርቼባት አላቅም ያኔ ሁሌ በቃ የምታወራው ነገር የምታደርገው ነገር አንድ ነገር በተባለ ቁጥር ሆነ ብላ ቃ የሆነን ሃይማኖት እንደገፈች ታደርግና ማለት ነው በቃ ህይወቷን ወድሞቿን ለማንቋሸሽ ነገር ፈለጋ የምታደርገው ነገር ሁሌ የሆነ ብያያታለሁ ማለት አሁን ለምሳሌ እዚህ ጋ እሱ ልጁ የሰራው የራሱ የሰራበት መኪናት አለው መኪናቱም አሁን ያኛው ልጅ ማለት ነው ከነ ፎዚ ጋር እንትም ቢለው እሱ ልጅ በነገራችን ላይ እኔ ሙስሊም አይመስለኝም ነበር መጀመሪያ አሁን ነው ወጥቶ እንትን ሲና ያየሁት ከዛ በኋላ ሙስሊም መሆኑን አወቅኩኝ ማለት ነው እኔ ሙስሊም ነኝ ምናምን ብሎ በራሱ አፍ ሲናገር ሰማኝ መጀመሪያ ግን ሙስሊም አይመስለኝም ነበር መኪናቱም እሱ ወጥቶ አንደኛ ወጥቶ ማይቃወመው ሴቶች ሙስሊም ሴቶቹ እንዳይማሩ ሂጃብ ኒቃብ እንዳይለብሱ የሚደረገው እሱ ለምሳሌ ጓደኛው ፎዚያ አትለብስም ሮዚናት ፎዚ የምትባለው ማለት ነው አትለብስም ሮዚ ማለት ነው ይቅርታ ያቺነት ሮዚ እቺ ፎዚናትና ያቺ ሮዚ የምትባለው አትለብስም ጸጉሯን ክፍት ነው በሱሪ ነው የምትሄደው ከሱ ጋር ነው አብራ ስትጋፋ የምትውለው ማለት ነው ያ ስለሆነ እሱ ለስለ ሂጃብ ወጥቶ ቢናገር እሷንም ነካት ማለት ነው ያ ስለላለ ሙስሊም ሆኖ እንኳን ወጥቶ አንድ ቀን ሲናገር ሰምተን እናቀም በዛ ዙሪያ አንተስ ካውን ድረስ ሰርተህ አታቀም አንድ ነገር ሰርተህ ስለማታቅ እንዴት አሁን ወጣህ በክርስትና በተፈጠረው ነገር ተቃውሞት ሆነ እየተቃወምከ ነው ለይት ወንድሞችክ በዛ ደረጃ ለጃባሽን ካደረክሽ ትምርት ቤት አትማሪም ንቃብ ካደረክሽ ሪፖርት አሰሪም ተብላ አየር ማረፊያ ራሱ የሚሰሩ ስንቶች ናቸው ታገቱት አናቀም እናቃለን ይሄ ድረግ ሁሉም ክርስቲያኑም የሚያቀው ነው ሙስሊሙም የሚያቀው ነው ግልጽ ነገር ነው በዛ ነገር ላይ ተቃውሞ አንድ ቀን ያላደረከው ዛሬ ወጣከ እንዴት አደረከ ከብሎ ባለው ቪዲዮ እሱ እዚህ ጋር እኔ ልወደድ እኔ አለው እኔ አቃለው ስለምትል ዛሬ ገብታ እሱንም መሰረተንም ለመተቻት ሞከረች ማለት ነው እኔ በእናንተ ቪዲዮ አሰራም ቢቃል ገብችን ቃል ከገባሽ እነተም እንዳለው እሱ ያንድ ሙስሊም ቃል ከገባ ድጋሚ ያንን ቃልሽን ለማፍረስ ምን አስፈልገ ነገር ካልሆነ በስተቀር አንቺ ነገርን ለማራመት ካልሆነ በስተቀር ቃል ገባሽ እነሱ በቃ አይሰሩም አይፈልጉሽም ምክንያቱም አንቺ ላይ መጨቃጨቅ አይፈልጉም ካንቺ ቪዲዮ መስራት አንፈልገም ብሎ ትቶሻሉ አንቺ ግን ለምን ነገር ትፈልጊያለሽ አሁን እንደነሱ ትቶ ኒቆ እንደተውሽ አንቺ መተው ትምርታቸውን ካልፈለክሽ ማያደርጉ ነገር ካልወደሽ ጸጥ ብለሽ ማለፍ እኮ ነው ማለፍ የሚባል ነገር አለ ማለፍ የሚባል ነገር አለ በስልካችን ራሱ ማሳለፍ ራሱ ተፈጠረልን እንደምን መስልሻል ያየነውን ሁሉ እኮ ምንቃወም ነገር ከሆነ ትልቁንም ትንሹም ለሁሉም ወጥን ቪዲዮ ምን ሰራ ነገር ከሆነ ለሁሉም ወጥተሽ ብትናገር ከሆነ ማለት ነው ከዛ ሰው የባሰ አንቺ ራስሽ ነሽ የበራስሽ ራስሽ ያወርሽ ነው የምትሄጂው ማለት ነው ያ ስለሆነ አንቺ እነሱን ስራቸውን ካልወደሽ ስነ ስርዓትሽን ይዘሽ አርፈሽ መቀመጥ ከቻልሽ ማለት ማስተማር ካልቻልሽ መተው ግዴታ ወተሽ እነሱ መዝለፍ ምን አስፈልገው ምክንያቱም አንቺ ሳይሽ ሁሌ በቃ የሆነ እኔ ብቻ አቃለሁ እኔ ብቻ ተማርኩ ነኝ እኔ ብቻ ነኝ ስለ ዲን ማቀው እኔ ብቻ ነኝ ስለ ሃይማኖቱ የሚቆራቆረው የምትዩ ነገር አለሽ ስለ ዲንሽ ማወቅና ስለ ሃይማኖትሽ ማወቅ እንደዚህ አይደለም አንቺ ከቻልሽ ታስተምሪ ያለሽ ካልሆነ ደግሞ የእህት ወንድሞችሽን ከኋላ ኋላ እየተከታተልሽ እነሱን ለማደናቀፍ መሞከር ከአንቺ ምንድነው የምትጠቀሚው ያልገባኝ ነገር ምንድነው ይሄን ያክል ለመወደድ ራስሽን ይሄን ያክል ከምትጎጂ ምን አለ ዝም ብለሽ አርፈሽ ስለ ሃይማኖትሽ ብትማሪ ተስፋዬን ከነት ቢሰባብሩት ካላት ልቤ ነው ብሩን
ከመያረ